ባንዳንድም ዩኒቨርሲቲዎችም የተካሄደው የጸጥታ ኃይሎችም የኃይል ምጃም ተመጣጣኝ ባለመሆኑ ስጋትም አሳድሮብኛል ሲሉም ቅሬታቸውን ገልጸዋል። እንደ መንግስታቱ ድርጅት ከፍተኛ ባለስልጣን ቮልከር ገለጻ ጸረ የእስራኤል መንግስትም አቋም ያላቸው አፍቃሪ ፍልስጤማውያን ሐሳባቸውን የመግለጽ መብትም እንዳላቸው እንዲሁም ድጋፍ ሁሉም ጸረ ሴሜቲክና ጸረ አረብና ጸረ ፍልስጤም አመለካከት ያላቸው ተቃውሞችም በፍጹም ተቀባይነት የላቸውም ብለዋል። በስተመጨረሻም ማንኛውም ሐሳብን በነጻ የመግለጽ መብትን ለመገደብ ወይም ለመወሰን የሚደረገው እንቅስቃሴ ህግን የብዙሃን ደህንነትን ከግንዛቤ ውስጥም ያካተተም ከዘረኝነት የጸዳም ሊሆን ይገባል ሲሉም ተደምጠዋል። የሰላማዊ ሰልፍና ሐሳብን በነጻ የመግለጽ እንቅስቃሴዎችም ከጥላቻናም ከአመጻም የጸዱ ሊሆን ግድ ይላልም በማለትም አቋማቸውን ገልጸዋል። በኒውዮርክ ከተማ ውስጥም ከጋዜጠኞችም ጥያቄ ቀረበላቸው። አንቶኒ ጉቴሬጅም በበኩላቸው በአሜሪካው ኒውዮርክ ግዛት በሚገኘው የኮሎምቢያ ዩኒቨርሲቲ ሰሞኑን የተጀመረው የእስራኤል መንግስት በመካከለኛው ምስራቅ ፍልስጤም ጋዛ ውስጥ የሚከተለው ወታደራዊ ኦፕሬሽንን የተቃውሞ ሰልፍ ከአሜሪካ ውጪ በተለያዩ የዓለም ማዘናት የሚገኙ የዩኒቨርሲቲ ተማሪዎችና የከፍተኛ ትምህርት ተቋማትን ለተመሳሳይ ቁጣ አነሳስቷል። በርካታዎችን ለስራት ዳርጓል። የፖለቲከኞችን ቁጣን የልብ ትርታ እንዲጨምር አድርጎታል። የፍልስጤሙ ታጣቂ ቡድን ሐማስ በሰላማዊ እስራኤላውያን ላይ ባለፈው ጥቅምት ወይም በፈረንጆቹ ኦክቶበር 7 2024 ያደረሰው ጭፍጨፋን ተከትሎ ከ1200 በላይ ሰዎችም የተጨፈጨፉበት ከ230 በላይ ታፍነው መወሰዳቸውን ያስቆጣው የእስራኤል መንግስት በወሰደው ጸረ ሐማስ ዘመቻ እንደ ፍልስጤም የጤና ሚኒስትር ገለጻ እስከ አሁን ድረስ በትንሹ ከ34000 በላይ ፍልስጤማውያን ህፃናትና ሴቶች የሚገኙባቸው ሲቪሊያኖች መሞታቸውን ሚሊዮኖች መሰደዳቸውን የትምህርትም የጤና ኬላዎችና ህንጻዎችም ወደ አፈርነት መለወጣቸው ብዙዎችን አሳስቧል። እስራኤልም ሆነችም ሐማስም ከተመሳሳይ የእልቂት ጉዞም እንዲታቀቡም ሲጠየቅም ሰንብቷል። በአሜሪካው ኒውዮርክ ግዛት የኮሎምቢያ ዩኒቨርሲቲ ተማሪዎችም ከዛሬ 10 ቀን በፊትም በዩኒቨርሲቲው ቅጥር ግቢ በመሰባሰብ ዩኒቨርሲቲው ለእስራኤል ወታደራዊ ክፍል ድጋፍም ከሚሰጡ ኩባንያዎች ጋር ያለውን ትስስር እንዲያቆም መጠየቃቸውን እንደዚሁም ቁጣቸውን ተከትሎ በዩኒቨርሲቲው ህንጻ ላይ ህገወጥ ወረራ ማድረጋቸው የጸጥታ ኃይሎችም የፖሊስም ቆመጥና ገመድን በመያዝ ወደ ዩኒቨርሲቲው ዘልቀው በመግባት ወደ 200 የሚጠጉ ተማሪዎችን በቁጥጥር ስር መዋላቸው ታውቋል። ኒውዮርክ ግዛት ከንቲባው ኤሪክ አዳምስ በትላንትናው ዕለት በሰጡት አስተያየት እነዚህ ተማሪዎችም እየተጋፋፉ ያሉት በውጪ ኃይሎች በመሆኑ በችልተኝነትም አናልፈውም ሲሉም አስጠንቅቀዋል። የኮሎምቢያው ዩኒቨርሲቲ አሜሪካ በቬትናም እንደ ፈረንጆቹ አቆጣጠር በ1968 ባደረገችው ወረራ በደቡብ አፍሪካ የነበረውን የአፓርታይድ ስርዓትን በመቃወም በታሪክም ከሚጠቀሱ እድሜ ጠገብ የአሜሪካ ከፍተኛ ተቋማት መካከል አንዱ መሆኑ ይታወቃል። በኮሎምቢያው ዩኒቨርሲቲ የተጀመረው አፍቃሪ ፍልስጤም ሰላማዊ ሰልፍ እንደ ሰደድ እሳት ወደ ተለያዩ የአሜሪካ ዩኒቨርሲቲዎች በመዛመት ላይ ሲሆን በአሪዞና ግዛት የሚገኘው የቱስካን ዩኒቨርሲቲ እንዲሁም የተቃውሞ ሰልፍን ለመከላከል የገቡም የፖሊስ አባላትም በርካታ ተማሪዎችን ከማሰራቸውም በተጨማሪ ገዳይ ያልሆነም የጎማ ጥይትም በተቃዋሚ ተማሪዎች ላይ በመተኮስም ጉዳት ማድረሳቸውን የተለያዩ የአካባቢው መገናኛ ብዙሃን ዘግበዋል። በተመሳሳይ የተማሪዎችም ተቃውሞ እንቅስቃሴ በካሊፎርኒያ ግዛት ሎስ አንጀለስ ከተማ የሚገኘው UCLA አፍቃሪ እስራኤልና አፍቃሪ ፍልስጤም ተማሪዎች ዛሬ ምሽት ባስነሱት አምባጓሮ የጸጥታ ኃይሎችም ጣልቃ ገብነትም ጠይቋል። የተቃውሞ ሰልፉን ርችቶችም ሲተኮሱም ተማሪዎችም ተደብድበው ድንኳኖቻቸው መለስተኛም አጥሮቻቸውም ሲፈራርሱም በቴሌቪዥን መስኮትም ተስተውሏል። ሁኔታውን የተመለከቱት የሎስ አንጀለስ ከንቲባ ካረን ባስ በማህበራዊ ትስስር ገጻቸው የሎስ አንጀለስ ፖሊሶች ውጥረቱን ለማርገብ ከካምፓሶቹ ደርሰዋል። ይህ አይነት አመጻ በምንም መልኩ በሎስ አንጀለስ ውስጥም ተቀባይነት የለውም ይቅርታም አይሰጥም በማለትም ተቃውሟቸውን አስተላልፈዋል። ከእስራኤል አስተዳደር ጋር ቁርኝት አላቸው ያሏቸውን ኩባንያዎችም እጃቸውን ከአሜሪካ ዩኒቨርሲቲዎችም እንዲያነሱ በተቃውሞ ሰልፍ ላይ የተሳተፉ እና የታሰሩ ተማሪዎችም በአስቸኳይ ይለቀቁ፣ ክሳቸውም ይሰረዝ የሚሉ ጥያቄዎችም ካነሱት የአሜሪካ ዩኒቨርሲቲዎች መካከል የተወሰኑት የዩኒቨርሲቲ ተማሪዎች ለጥያቄዎቻቸው ተገቢ ምላሽ ማግኘታቸውና ድል አድራጊነታቸውም ተገልጿል።
ለአብነት ያህል የኖርዝ ዌስተርን ዩኒቨርሲቲ እና የብራውን ዩኒቨርሲቲም ተጠቃሾች ሲሆኑ በኖርዝ ዌስተርን ዩኒቨርሲቲም ተመራቂ ተማሪ የሆነው ሳመር ፓምፔዳ እነዚህም ተማሪዎችም የፈጸሙትም ጀግንነት በእውነቱም ታሪካዊ ነው። ጥያቄዎቻችን በተገቢው መንገድም ተማሪዎችም ሳይጎዱ ምላሽም እንዲያገኝ አድርገናል ሲል ለዩኤስኤም ቱዴይ ጋዜጣም በትላንትናው ዕለት አስተያየቱን አጋርቷል። የተቃውሞው አስኳል የሆነው የኮሎምቢያው ዩኒቨርሲቲ ፕሬዝዳንት ሞንቼም ሻፊክም ተማሪዎችም ዳግም ለተቃውሞ ሰልፍም እንዳይወጡ ለመከላከል ፖሊስም እስከመጪው ግንቦት ወይም በፈረንጆቹ ሜይ 17/2024 በዩኒቨርሲቲው ቅጥር ግቢ እንዲቆይም የትብብር ጥያቄ ማቅረባቸውም ተስተውሏል። ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 18 በኮሎምቢያ ዩኒቨርሲቲ ለተቃውሞ ሰልፍ በወጡ አፍቃሪ ፍልስጤም ተማሪዎችም ከፖሊስና ከዩኒቨርሲቲው አስተዳደሮች ጋር ባደረጉት ግጭት የተነሳ 108 ተማሪዎች መታሰራቸውን ተከትሎ በርካታ የአሜሪካ ዩኒቨርሲቲዎችም ዳግም ያገረሸው የዩኒቨርሲቲ ተማሪዎችም ተቃውሞ በትንሹም ከ1300 በላይ ተማሪዎችም የዩኒቨርሲቲ ምሁራኖችም መታሰራቸው ተገልጿል። እነዚህም በሚኒሶታ፣ በኦሃዮ፣ በቨርጂኒያ፣ በፕሪስተን፣ በኢንዲያና፣ በዋሽንግተን፣ በየል ዩኒቨርሲቲ፣ በኮሎራዶ፣ በኦቶዋ፣ በፍሎሪዳ፣ በዩስተን፣ በኒው ሜክሲኮ፣ በዩሲኤልኤ፣ በኮሎምቢያ፣ በአትላንታና የመሳሰሉትን ጨምሮ ከ20 በላይ የአሜሪካን ዩኒቨርሲቲዎች የተቀሰቀሰው ተቃውሞና የጸጥታ ኃይሎችም የተጠቀሙበት የኃይል እርምጃ ዓለም አቀፍም ተቃውሞም ቀስቅሷል። በመንግስታቱ የሰብአዊ መብት ከፍተኛ ኮሚሽን በትላንትናው ዕለት ባወጡት መግለጫ በአንዳንድ የአሜሪካ ዩኒቨርሲቲዎች ከተቀሰቀሰው ተቃውሞ ጋር በተያያዘ የአሜሪካ የጸጥታ ኃይሎች በአንዳንድ ዩኒቨርሲቲ ተቃውሞ ሰልፈኞች ላይ የወሰዱት እርምጃ ተመጣጣኝ አይደለም ብለዋል። የኮሚሽኑ ዋና ኃላፊ ቮልከር ትሮክ በትላንትናው ዕለት ባወጡት መግለጫ በፍልስጤምና በእስራኤል መካከል በጋዛ እየተካሄደ ያለው ጦርነትን በተመለከተ ቅሬታዎችና ልዩነቶችን በሰላማዊ መንገድ መግለጽ ሐሳብን በነጻ ማንሸራሸር የሰው ልጅ መሰረታዊ መብት ነው። ይሁን እንጂ አንዳንድ የአሜሪካ የጸጥታ ኃይሎች የወሰዱት እርምጃ ሁኔታዎችን ወደ አልተፈለገም አቅጣጫ ሊመሩ ስለሚችል ጥንቃቄና ጥናትም ያሻዋልም ብለዋል። በአንዳንድም ዩኒቨርሲቲዎችም የተካሄደው የጸጥታ ኃይሎችም የኃይል እርምጃም ተመጣጣኝ ባለመሆኑም ስጋትም አሳድሮብኛል ሲሉም ቅሬታቸውን ገልጸዋል። እንደ መንግስታቱ ድርጅት ከፍተኛ ባለስልጣን ቮልከር ገለጻ ጸረ የእስራኤል መንግስትም አቋም ያላቸው አፍቃሪ ፍልስጤማውያን ሐሳባቸውን የመግለጽ መብትም እንዳላቸው እንዲሁም ድጋፍ ሁሉም ጸረ ሴሜቲክና ጸረ አረብና ጸረ ፍልስጤም አመለካከት ያላቸው ተቃውሞችም በፍጹም ተቀባይነት የላቸውም ብለዋል። በስተመጨረሻም ማን ኛም ሐሳብን በነጻ የመግለጽ መብትን ለመገደብ ወይም ለመወሰን የሚደረገው እንቅስቃሴ ህግን የብዙሃን ደህንነትን ከግንዛቤ ውስጥም ያካተተም ከዘረኝነት የጸዳም ሊሆን ይገባል ሲሉም ተደምጠዋል። የሰላማዊ ሰልፍና ሐሳብን በነጻ የመግለጽ እንቅስቃሴዎችም ከጥላቻናም ከአመጻም የጸዱ ሊሆን ግድ ይላልም በማለትም አቋማቸውን ገልጸዋል። በኒውዮርክ ከተማ ውስጥም ከጋዜጠኞችም ጥያቄ ቀረበላቸው። አንቶኒ ጉቴሬጅም በበኩላቸው ሐሳብን በነጻ የመግለጽም ሰላማዊ እና ወሳኝ መብት የመሆኑ ያህል ባንዳንድም በየትኛውም መልኩ የጥላቻ ንግግሮችና ቅስቀሳዎችም በፍጹም ተቀባይነት የላቸውም በማለትም አቋማቸውን ለጋዜጠኞች ገልጸዋል። ያለም የመገናኛ ብዙሃን የዜና ሽፋንና ትኩረትን የሳበው የአሜሪካ ዩኒቨርሲቲ ተማሪዎችም ሰሞነኛ የተቃውሞ ሰልፍም የአትላንቲክ ውቅያኖስን ተሻግሮ በፈረንሳይ ዩኒቨርሲቲዎችም መከሰቱም ተስተውሏል። በዋና መናገሻ ከተማም ፓሪስ የሚገኘው የፖ ሳይንስ ዩኒቨርሲቲ ተማሪዎችም የመማሪያ ህንጻቸውን በመቆጣጠር ወደ ዩኒቨርሲቲው የሚያስገቡ መንገዶችን መዝጋታቸው ያስቆጣቸው አዲሱ የፈረንሳይ ወጣቱ የትምህርት ሚኒስትር ገብርኤል አቴል የተወሰኑ እና አናሳዎች ያሏቸው በአብዛኛው ማህበረሰብ ላይ ተጽዕኖ ለማሳደር ፍላጎቶችን ለማሳደር በአሜሪካ ዩኒቨርሲቲዎችም የሚካሄዱትን እንቅስቃሴዎች በፈረንሳይ ምድር ተቀባይነት የለውም ሲሉም ተቃውሟቸውን ገልጸዋል። እነዚህ የፓሪስም የፖቴክኒክ ዩኒቨርሲቲም ተማሪዎችም እንደ አሜሪካ ዩኒቨርሲቲዎችም ተማሪዎች ሁሉ ዩኒቨርሲቲዎቻቸውን ጦርነትም ከሚደግፉ የእስራኤል መንግስትም ደጋፊ ከሆኑ ኩባንያዎች ጋር ያላቸውን ግንኙነትም እንዲያቋርጡ መጠየቃቸውም ተስተውሏል። ከፈረንሳይ ዩኒቨርሲቲዎች የመጀመሪያው አፍቃሪ ፍልስጤም የተቃውሞ ሰልፍ ያደረገው የፓሪሱ የፖቴክኒካል ዩኒቨርሲቲ የወሰደውን እርምጃ በርካታዎች የመደገፋቸውን ያህል ቀላል የማይባሉም የአሜሪካው የኮሎምቢያ ዩኒቨርሲቲ በፓ
በፓሪስ ከተማ ሊተገበር አይገባም ሲሉም የተቃውሞ አስተያየት የሚሰጡ ተማሪዎችም ተስተውለዋል። የጋዛው ጦርነትን ትኩሳት በቅርበትም የሚሞቁትና የሚጋሩት በጎረቤት ሊባኖስ የሚገኙ በርካታ ዩኒቨርሲቲ ተማሪዎችም በትላንትናው ዕለት በቤሩት የአሜሪካ ዩኒቨርሲቲ፣ በሊባኖስ የአሜሪካ ዩኒቨርሲቲ፣ በቤሩት የሊባኖስ ዓለም አቀፍ ዩኒቨርሲቲ፣ በቤሩትም የቅዱስ ዮሐንስ ዩኒቨርሲቲና የተለያዩ ዩኒቨርሲቲዎችም ለተቃውሞ ሰልፍ በመውጣት ዩኒቨርሲቲዎቹ አስተዳደሮቻቸው ከእስራኤል ጋር ያላቸውን የኢኮኖሚያዊ ትስስርም እንዲያቋርጡ ሲሉም ተማሪዎቹም ጠይቀዋል። የሊባኖስ መንግስትም ከእስራኤል መንግስት ጋር እንደዚሁም ከኩባንያዎች ምርቶች ጋር ያለውን ግንኙነትም እንደ ፈረንጆቹ አቆጣጠር ከ1955 ጀምሮ ያቋረጠ ሲሆን አንዳንድ የእስራኤል ወታደራዊ ክንፍ የሚደግሙ በተመሳሳይ ሁኔታም የሊባኖስ ዩኒቨርሲቲዎችን የሚረዱ ኩባንያዎችም ስለመኖራቸው ያለመኖራቸው ግልጽ የሆነ መረጃ አለመኖሩን የገለጸችው አንዲት ማንነቷም እንዳይገለጽ ለደህንነቷ የሰጋችው የሶስተኛ ዓመትም የስነ ልቦናም ተማሪ በዩኒቨርሲቲያችን ውስጥ ግልጽነት ሊኖር ይገባል፣ ለትምህርቶቻችን የምናወጣው ክፍያም ወዴትም እንደሚሄድም አናውቅም ስትል ቅሬታዋና ስጋቷን ገልጻለች። የመካኒክም ኢንጂነሪንግ የሶስተኛ ዓመት ተማሪው አሊ ታሂር በበኩሉም ከመካከለኛው ምስራቅ በሩቅ ርቀትም የሚገኙት የአሜሪካ፣ የኮሎምቢያው፣ የሃርቫርድ፣ የቦስተን ዩኒቨርሲቲዎች ተማሪዎች ለተቃውሞ ሰልፍ ሲወጡ እኛ እዚህ ዝም ብለን መመልከታችን አሳፋሪ በመሆኑ ለተቃውሞ ሰልፍም ወጥተናልም ብሏል። በእንግሊዝ የሚገኙ የሼፊልድ፣ የብሪስቶል፣ የሊድ፣ የኒውካስትል ዩኒቨርሲቲዎችን ጨምሮ ወደ 6 የሚጠጉ ዩኒቨርሲቲዎች ለፍልስጤማውያን ድጋፍ ለመስጠትም ዛሬ ለተቃውሞ ሰልፍም ይወጣሉም ተብሎ የሚጠበቅም ሲሆን ሌሎችም ዩኒቨርሲቲዎችም እንዲሁም ተቃውሞን እንደሚቀላቀሉትም ይጠበቃል። ለሂበር ራዲዮ ለተጠናቀረው ታምሩ ገዳነኝ ቸርን ሰንበት መልካሙን ሁሉ ያሰማን።